መጀመሪያ ከዚህ ቤት እንውጣ። ቤቴ ቤት እንገናኝ። አዎ ቤቴ ቤት አልሄድ። ሜሪ ቅርታ አሁን እየተከታተሉን ካሉ ሰዎች ነፃ ነን። ምንድን ነው ታዲያ እንደዚህ መናገር ነበረብሽ? ሴቶች ላይ ያለው ነገር አይመቸኝም። ለምን አትነግራትም? ደግሞ እኔ ምን አቀና ስለወልታችሁ? አዎ የጓሮ በር መውጫለሁ። ልጅቷን አስወጥታችሁ ጠይቋት። ምን ፈለግሽ? እንድንነጋገር ፈልጋለሁ። ቤት ከቢኒያም ጋር ፍቅር ይዞሻል። አንቺ ዘውዱን ከኔ ስትነጥቂ አፍረሽ ነበር? እኔ ዘውዱን ካንቺ ላይ ነጠቅኩት? ያው ግን በቻይናኛ እንደዛ ማለት ምን? ዘውዱ እህቱን እንዲያሳክም። ዘውዱ እህቱን ማሳከሚያ ነበር። ፊልሙ ሳይጠረቅ መመለስ አለብን። እና ፊልሙ ሲከታተል እንደቆየ ሆነን ካልወጣን የሚከታተሉ ሰዎች ጥርጣሬ ገባቸዋል ብለዋል። እኔም እኮ ማቀ ነው የሚመስለኝ። እውነት? አንቺ ሜሱን ፕሮግራም ትከታተያለሽ? አንቺ ምን ትፈልጊ? በድብቅ ካልሆነና የሰው ባል ካልቀማሽ ደስ አይልሽ? ሲጀመር ባሌ ባሌ አትበይ። እስከማውቀው ድረስ አልተጋባችሁም። ይቅርታ ቅድም በተናገርኩት ነገር። እወድሻለሁ። አዎ እንደቆ ለመጣውበት ጉዳይ ለመተባበር ፍቃደኛ አይደለም። በእናት ብሎ ተወይ ነው ወይስ አትተወይ? አንቺ ግን ቀድመሽ ባለመጠቆምሽ ልታገኝ የነበረውን ያለ መከሰስ መብትሽን ታጫለሽ። አትመጡ? እየመጣን ነው፣ እዛው ጠብቂኝ። ስደርስ እንደውልሻለሁ። ለምን አትተወኝም? እንዳደውልኝ እንዳላይ አጠገቤ እንዳደርስ የሚኪ ነኝ አላልኩም ነበር? ምንድነው የምትፈልገው ከኔ? ሄሎ ከማን ጋር እያወራሽ ነበር? ማን መሰጀሽ? አይ ሚኪ መረጃውን እኮ አገኘ ነው። በፍጹም እንደዚህ ባንዴ ፈቃደኛ ትሆናለሽ ብዬ አልጠበቅኩም ነበር። ምን ነው የሚባለው? ደስ አላለሽ ማለት ነው? እኔ እንደዚህ ትሆኛለሽ ብዬ አልጠበቅኩም ነበር። ምን እንደሆነ የጠበቀው? ባሌ ቺት እንዳደረገ ሰምቼ ይሄንንም ከገዛውሽ ማረጋግጬ ለምኜ ማስረጃ ስለተቀበልኩ ጆፌው በተባለው ተጠርጣሪ የሞባይል ቁጥር ላይ የሚደረገው ክትትል ምን ደረሰ? የሞባይል ቁጥሩ በወይዘሮ አመልወርቅ ታፈሰ በተባለች ግለሰብ ስም የተመዘገበ ነው። አመልወርቅ ታፈሰ በአድራሻዋ ለማጣራት አድርገናል። ባገኘነው መረጃ ግለሰቧ በውጭ ሀገር እንደምትኖር ነው ያገኘነው መረጃ የሚያሳየው። ይሄ ኮማንደር ከዛ በዘለለ ስለ አገሯም ሆነ ስለ ስልክ መስመሯ የሚነገረን ሰው ማግኘት አልቻለም። ኮማንደር ይፈ ወደ ተባለው ግለሰብ የሚያደርሰንን ፍንጭ አግኝቻለሁ። እንደምን አመሽ? ደህና መሻችሁ። ከህሊና መከሰስ ጀርባ ከኤልያስን ለሙስና ያግባባው ግለሰብ እንዲሁም ከዘውዱ መኪና መሰረቅ ጀርባ ያለው ግለሰብ አንድ ነው። ኮማንደር ጥርጣሬያችን ትክክል ነበር። አረፍ ማለሽ። ዘውዱ በመስሪያ ቤት ውስጥ ያለውን የቃግዥና ስርጭት ጉዳይ በመቃወሙ ከስራ ታገደ።
ነገር ግን ከስራ ታግዶ መቃወሙን ደሞ አልተው ዘውዱ ህቱ ስለታመመችበት ለህክምና ገንዘብ ያስፈልገው ስለነበረ መኪናውን ለመሸጥ ወሰነ እና መኪናው ተሰረቀ በባ ተሰረቀ በጆፌው ተሰረቀ መኪናው በተሰረቀ በጥቂት ቀን ውስጥ ግን ለህክምና የሚያስፈልገውን ገንዘብ አገኘ ያለ በቂ ምክንያት ደሞ ወደ ስራው ተመለሰ አሁን ህቱን ለመላክ ዝግጅቱን እያጠናቀቀ ነው እኮ ግልጽ ነገር ነው ዘውዱም የሙስናው ተሳታፊ ነበር ማለት ነው ስለዚህ ዘውዱን ይዘ ጆፌው እንዲመራል ነው አይደል ያሰብከው አይደል ነው እንጂ አይደለም ወደ ዘውዱ መስራ ቤት ተንቀሳቅሻ እና እንደመረጃዎችን አግኝቻለሁ አስፋው የተባለ ግለሰብ ከዘውዱ ጋር በመተባበሩ ከስራ ታግዷል ይሰራበታል ወደ ተባለ ወደ የግል ጋራዥ ሄጄ ለማጣራት ሞክሬ ነበር ፈቃድ ጠይቆ ወጥቷል ወደ መኖሪያ ቤቱም ሄጄ ነበር ላገኘዋቸው አንተ ዘውዱን አናገርከው ደውዬለት ለጥያቄ እንደምፈልገውና ማንነቴን ስነግረው ትንሽ መደናገጥ ነበር ተቀጣጣረን በቀጠሯችን ቦታ ግን ይገኛልቻል ስደውልለትም ስልኩ ጥሪ አይቀበልም ህሊናን ዘውዱን እንደምፈልገው ነግሬያት ስለነበረ ስደውልላ ስልኳን አታነሳም ኤልያስም እንደዛው ምናልባት አጋጣሚ ሊሆን ይችላል አጋጣሚም አይሆንም እርግጠኛ ነኝ ህሊና ለዘውዱ እየሸፈነችለት ነው የሚሆነው ኮማንደር አይመስልኝ ዴቪድና ካሳምሶን ባለቤቱ አይደለች እንዴ ዘውዱ በሙስና መገዛቱን ታውቅ ከነበረና አሁን ፖሊስ እንደሚፈልገው ስትረከ ከነበረ ለምን ለማጋለጥ ትጥራለች እንዴ እንድትከሰስና እንድትታሰር እንዲሁም ያሰት ምስክር ያቆሙባት እኮ እነሱ ናቸው በፊት አታውቅ ይሆናልላ ያው በጥቅም ተገሳስ ቢሆን ፍላጎታቸው ጥቅም ቢሆን ኖሮ እኮ ኤልያስም በግልጽ አነጋግረውት ነበርኩ ክትትሉን እንዲያቆምና የፈለገውን ያህል ገንዘብ ሊሰጡ ታስማምተውን ተንበር እሱ ግን አልፈለገም እሱ የፈለገው ትክክለኛ ማስረጃ ነበር ይሄንንም ለፖሊስ ተቆመ መረጃው ተያዘ ነገር ግን ከፍንጂ ያሳዙትን ማስረጃ ለፖሊስ የመርመራ ስራ በመዋሉ መጣቀም አልቻሉ ሌላ ማስረጃ ለማግኘት ጥረት ያደረጉ ነው ቆይ ምክንያታቸው ምንድነው ይያርቀ ከፖሊስ ቀድመው ማስረጃ ማግኘት አለባቸው ያገኙ ይመስለኛል ወይንም ያገኙበት ዘዴ አለ ያስፋው ባለቤት ደውላልኝ ነበር ቀጠሯቸውም የመስሪያ ቤቱን የሙስና ጉድ ሊዘረዝር እንደሆነ ለባለቤቱ ሲነግራት እንዳይሄድ ከልክለው ነበር እሱ ግን ዘውዱ አብሮት እንደነበረ ነግሯታል ነገር ግን አሁን እሷ ስጋት ላይ ነች ሁሉ ግዜ ከስራ ስትወጣ የሚጠብቃት ቦታ ላይ አልተገኘም ስልኩም ጥሪ አይቀበልም እና ህሊና አስፋውና ዘውዱ በ12 ሰዓት ተሰብስበው ነበር ማለት ነው ከዛ በኋላ ግን ሁሉንም ማግኘት አልተቻለም ስለዚህ እነ ዘውዱ ሙስናውን ለማጋለጥ ከተባበሩ እነ ህሊና በቂ ማስረጃ ግንቷል ማለት ነው ስለዚህ ማስረጃውን እስኪጠቀሙበት ድረስ ፖሊስ እጅ እንዳይገባ እየሸሹ እየተሯሯጡ ነው ያሉት ማለት ነው እንደዛ ከሆነ አስፋው ለምን ጠፋ መጥፋቱ በራሱ ባለቤቱ ላይ የሚፈጥረውን ስጋት እኮ ያውቃል ምን ነው አስፋው ቤት ሰዓት የለኝ በእርግጠኝነት አስፋው ችግር ውስጥ ነው ያለው እኛም ቀድመን ሲኒማ ቤት ፊልሙ ሳይልቅ ካልደረስ አደጋ ውስጥ ነን አንድ አፍታ እኮ ነው አለ ወይም የለም ሰላም ነው ወይ ህሊና ፊልሙ ለሊት ሙሉ እኮ አይደለም የሚታይ ድፋቤ ለአንድ ሰዓት ተኩል ነው አሁን ከሲኒማ ቤት ስንወጣ ባያዩን ምንድነው ችግሩ ሸውደናቸው እንደሄደን ያውቃሉ ከዛ ክትትል ይጀምራሉ ይወቁ መረጃው እንደሆነ እንደ በጃችን ገብቷል ከነሱ ተደብቀን ሄድነው ማስረጃ ፈልጋ እንደሆነ መጠርጠራቸው አይቀርም ያገኘነው ማስረጃ ደግሞ ምን እንደሆነ ለማወቅ ምንም ነገር ከማድረግ ወደ ኋላ አይሉ አስፋው በጃቸው ሊሆን ይችላል ቤትሽን ያውቃል ቤቴን ያውቃል ቤተሰቦቻችንን ጭምር አሁን ምንን ማስረጃ ለፖሊስ እስካልሰጠንና አየር ላይ እስካልዋልን ድረስ ምንም ማስተን የለን ሻውን አስፋው ሰላም ነው አይደለም 25 ደቂቃ ነው አደጋው ውስጥ ወድቀው ይሆናል የሚል ስጋት አለ ችግሩ እኮ ያለው ስጋ ነው ኮማንደር መረጃ ሲደርሳቸው ለፖሊስ እንደማሳወቅ ባቡል ጀብደኝነት ተነስተው እንሄዳለን ካሉ አሁን ማደጋው ውስጥ ወድቃቸው አይቀር ትዚላል ሳምሶን ታስተውሳለህ አው እርግጠኛ ነኝ ታስተውሳለህ የህፃናት ጉልበት ብዝበዛን በመንሰራበት ወቅት መረጃው ደርሶን ደላሎቹ ያሉበት ድረስ ሄደን እጅ ከፍንጅ ለሚያስን ሞከር በራሳቸው ችግር መረጃን ፈልጋል ይያሉ ሲሮራጡ እነሱ ችግር ውስጥ ወድቀው እኛንም ማደጋው ውስጥ ነው አሁንም ይሄን እናደርጋለን የሚሉ ከሆነ የማይወጡት አደጋ ላይ ሊወድቁ ይችላል መረጃ ሊሸሽ ሊጠፋ እና ማስረጃ ሊበላሽ ይችላል ማስረጃው እንደበፊቱ ህፃናት አይደለም የሙስና ወንጀል መረጃ በቀላሉ ሊጠፋ ይችላል ስለዚህ በአስቸኳይ እነ ህሊናን ማግኘት ይገባቸዋል በአስቸኳይ ሰላም አይደለም ተባለ ምንድነው ምን አደረገው ለፖሊስና መልክ ለፖሊስ ብታመልክ ይችላል አራሳት አልሞላው ማንንም አይፈልግልሽም የግድ ደግሞ መረጃውን ለፖሊስ መስጠት ሊኖርብን ነው አይዳን ደግሞ ቀድመሽ ቃልሽን ተሰጫለሽ ብለን ቃል ገብተንላት አውቃለሁ እኮ እንደማይሆን ግን አስፋው እዚህ ችግር ውስጥ የገባው እኔ ነኝ ነው
አደ ይቀቀር ፍለጋው ማድራሻቸው በመሳቤታቸው ይገኙበት ተብሎ በሚታሰብበት አካባቢ በሙሉ ባስቸኳይ ይደረግ። ሳምሶን የነገ የመጀመሪያ ስራችን የሚሆነው ይሄ ነው። አሁን ነው ያልኩት ኮማንደር። አሁን ስራ ምንድነው? ወንጀል ነው ማለት እና ወንጀል መከላከል እሱ እንድታደርግ ነው እየጠየቅኩ ያለሁት። ማስረጃ በማጥፋት ወንጀል ይፈጸም እንደምችል ትርታሪ አለ። ያ እንዳይፈጸም መከላከል ክትትሉን ለማድረግ የሰው ኃይል ስለሚያስፈልግ በሚሽት ያሉትን የሰው ኃይል ስምሪት ከስምሪት መዝገቡ ላይ አጣ። የለቱን ተረኛ መኮንን ኮንታክት አድርጉትና ቢሮዬ እንዲመጣ አድርጉ። እስከዛው በመኖሪያቸው አካባቢ መኖር አለመኖራቸውን አጣ። እሺ ኮማንደር ግን በዚህ ሰዓት ነው ሰዓት ነው ከሶል ሰዓት በኋላ እንደ ፖሊስ ሰው ቤት መሄድ ያስጠይቃል። የሚያስጠይቀን ነገር እንድሰራ እየጠየቅኩ አይደል? የራሳችንን ዘዴ ተጠቅመን ያሉበትን ማጣራት እንችላለን። አመሰግናለሁ። ምን ትችላላችሁ? እኔ ምን ሊያስ ሲኒማ ቤት ተመልሰን መሄዳችን ጥሩ ነው ብለህ ታስባለህ? ምን አሰበሽ ነው? ምን እንጂ ፊልም አለቀ? አልቋል። ተሳካላችሁ? በጣም በጣም ከጠበቅነው በላይ። ምን ፈልገውን ኢንተርቪው ሰርተን መተናል። አትመጡም ታዲያ? መጣ አታስቢ፣ መጣ ነው። ፊልሙ ያለቀ ነው። ፈጥነን በኮንትራክት ካልደረስን ይወጣሉ። ጊዜውን በላ ነው እኮ። እሺ እንሂዳ። የኮንትራክት አለሽ? ታጋጭለ። የለኝም። ቅድም ራሱ በኮንትራክት ነው የሄድኩት። ማ አንተ? እንዴት? ቆይ ግን የለኝም የለኝም። ምንድነው የምታደርገው ደሞዝ? በዚህ ሰዓት ላስረዳሽ? ላብራራው? አታሽፋከ። ግዴለም፣ አጠራጣራ አድርጌ አስረዳሽ። ደሞ ዘን ታቀታለሽ አይደል? እሷን የት እንዴት እንደማረጋት። እሺ እንሂድ። በኮንትራክት ግን ትከፍላለህ። ብድር ነው። ችግር የለውም። አበዳሪ ወይ ተበዳሪ ይሞታል። ችግር የለውም። ሄሎ ኮማንደር፣ በመኖሪያ ቤታቸውም ሆነ በስራ ቦታቸው እንደሌሉ አጣርተናል። ጥሩ። ሌላ ይገኙበታል ወይንም የሚገኙበትን ያውቃል የምትሉ ሰው ካለ በሚስጥር የማጣራት ጥረቱ ይቀጥል። እንዲሁ በዘውዱ አለቆች አካባቢ መረጃዎች ይሰብስቡ። ተቀብያለሁ ኮማንደር። አመሰግናለሁ። ተናስተልኝ። ተናስተልኝ ኮማንደር። ይቅርታ ከመሸደ ወልኩ። አይ ችግር የለም። ስራ ላይ ነኝ፣ ገና ከቢሮም አልወጣሁም። ኦ ጥሩ አጋጣሚ ነው። ለአንድ ስራ ጉዳይ ፈልጌ ነበረ። ቢሮ የምትቆይ ከሆነ ልምጣ? አዎ ትንሽ ሳያቆየኝ አይቀርም። በቃ በአስር ደቂቃ ውስጥ መድረስ እችላለሁ። አስቸኳይ ስለሆነ ነው። በሰላም ነው? በሰላም ነው። እዛው መጥቼ ብንነጋገር ይሻላል። ይቻላል። እሺ። አንቺ ቶሎ ጨርሰሽ ነይ። እኔ በጓሮ በኩል እንዲከፍትልን ለኤርሜስ ደውልለት። ቶሎ አሊና። አቤት። ቤት ለኤርሜስ። ሄሎ ሊና፣ የት ነሽ? ስራ ላይ ነን። ሊና፣ በጣም ይቅርታ አስቀይሜሻለሁ፣ ግን አሁን በጣም ጨንቆኝ። ምንድን ነው የምፈልጉት? መረጃውን እንውሰጣቸው። የምን መረጃ? ማንን ነው ኢንተርቪው ያደረግከው? የምን ኢንተርቪው? ልቀቃት እሷ። ልቀቃት
ማንን ነው ኢንተርቪው ያደረጋችሁት? ለከካት እንዲና የትና? ሃሎ አንተን ብቻ ነው ማማከር ፈልገው። ምንድነው? ይቅርሉ አሽኑ። ሄሎ ሊና ሄለስ አመለች ሊነሰኛ ሪካርደሩን ወስደውታል ሪካርደሩን ካዳመጡት አይዳ ደጋ ላይ ናት አገኘሻት?
የአይዳ ስልክ ዝግ ነው። ቀድመን አይዳን ማግኘት አለብን። ኒድ ማንጋ ነበር መጣው። ሚኪ አይጠቅምህም ሚኪ። እንደውም ተያትንጋል። አቋለሁ ደደብ አይደለሁ። ማንን መጠየቅ እንዳለብኝ አቃለሁ። ሚኪ በቃ እኔ ራሴ ነግራለሁ። ንገርኛ። በስልክ አይሆን። እሺ መጣው። በፍጥነት ወደ ቤትሽ ሂጂ። እሺ ለማንም ምንም እንዳትነግሪ ለአባትሽም ቢሆን። እሺ እልሽ እንዴ ከታ ስልክሽ ልዋሰሽ ነው ደውልሽ ሂጂ ሂጂ ወደ ዘኝ ሂጂ ያዩሽ ቶላኝ እና ሊና ላስቸኳይ ጉዳይ ፈልጋያቸው ነበር። መቼም ለምን ስልክ አደውልላቸውም እንዳልልህ ሞክረ ስላላገኛቸው መሆን አለበት። ትክክል። በሰላም ነው ግን? በሰላም ነው። ባለፈው እንደምታስተውሰው ለጋዜጠኞች የፖሊስ ምርመራና የጋዜጠኝነት ስራ እንዲለያይ ጣልቃ እንዳይገቡ እንድትመክራቸው ጠይቄ ነበር። ያው አስተውሳለሁ። እየተከታተላችሁት ባለው ከሙስና ጉዳይ ጋር እንደተያያዘ ጥርጣሬው ባለን የመኪና ስርቆት ወንጀልና በገንዘብ ተደራድሮ ማስረጃን ለማጥፋት የሚደረግ ወንጀል ላይ ክስ ተመስርቶ ማስረጃ ለማግኘት ክትትል እያደረግን ነው። ታዲያ ከጉዳዩ ጋር ቀጥተኛ ግንኙነት አላቸው ማስረጃ ሊሰጡን ይችላሉ የምንላቸው ግለሰቦች ለህሊና ማስረጃ ለመስጠት 12 ሰዓት ለቀጠሮ እንደነበራቸው መረጃ ደርሶናል። ስለዚህ መታቀው ነገር አለ። እነ ህሊና ማስረጃ ለማግኘት እየተንቀሳቀሱ እንደሆነ አውቃለሁ። ከዛ በተረፈ ግን አሁን በትክክል ስላሉበት ሁኔታ ምንም የማውቀው ነገር የለም። የተባሉት ግለሰቦች ከዛ በኋላ ድምጻቸው ጠፍቷል። ስልካቸውም ዝግ ነው። ቤተሰቦቻቸው በስጋት ላይ ናቸው። ምናልባት አደጋ ውስጥ ሊሆኑ ይችላሉ የሚል ጥርጣሬ አለኝ። ታዲያ ይሄንን ማጣራት የሚቻለው እነ ህሊናን ስናገኝ ብቻ ነው። ለህሊና ደግሞ የኛን ስልክ አይመልሱም። ኦኬ አሁን ለምን ቢሮዬ ድረስ እንደመጣ ገባኝ። እነ ህሊናን እኔ ኮንታክት እንዳደረገ ነው። ትክክል ነው።
ያልገባኝ ግን ይሄንኑ በስልክ ልጠይቀኝ ስትችል ለምን እዚህ ድረስ እንደመጣህ ነው። አሚን አደጋ ላይ ናቸው ብላችሁ ለነሱ ደንነት ካሰባችሁ ጊዜም ሳይጠፋ ይሄንኑ በስልክ ልጠይቀኝ ትችል ነበር። ትክክል እንደነገርኩ የምስክሮቹ ስልክ ዝግ ነው። የነህሊና ስልክ ግን ደጋግመን ስንሞክር እየተጠቀሙበት እንዳለ ለማወቅ ችለናል። ምናልባት ነህሊና አደጋ ውስጥ ላይሆኑ ይችላሉ። ማስረጃ ለማግኘት አካሄዳቸውን ከፖሊስ ሊደብቁ ይችላሉ የሚል ጥርጣሬ አለ። እኔ ደግሞ ከእናንተ እየተደበቁ ሳይሆን በሙያቸው የሚበጀውን እየሰሩና እርምጃቸውም በቀላሉ ወደ ማስረጃው እንደሚያደርሳቸው ስለተገነዘቡ ያደረጉት ይመስለኛል። ይሄ ደግሞ መብታቸው የሚሆነው አቶ ዳኜ የፖሊስ ስራን እስካላበላሹ ድረስ ብቻ ነው። በማወቅም ሆነ ባለማወቅ ወይም በችልተኝነት ማስረጃ እንዲጠፋ እንዲሸሸግ ወይም አደጋ እንዲደርስበት የሚያደርግለሰብ በህግ ይጠየቃል። ኮማንደር እዚህ ድረስ የመጣው እኔ ደውዬላቸው ስለ ደህንነታቸውም ሆነ በአጠቃላይ አሁን ስላሉበት ሁኔታ በገዛ ጆሮ አዳምጠህ ለማረጋገጥ ነው። በተረፈ በስራቸው ገብቼ ግን ከነሱ ፈቃድ ውጪ ምንም አይነት መረጃ ልሰጥህ ቃል አልገባም። የት ነሽ? መንገድ ላይ ነኝ። እንዴት ነው? ሰላም ነው? አዎ እኛ ደህና ነን። ዋናው ብቻ ሀብስት መትረፋ ነው። እኛ በጭራሽ ያልጠበቅነው ነገር ነው። ምን? ሀብስት ምንድን ነው የሆነችው? ሀብስት አልደረሰችም እንዳንተ ጋር። ምንድን ነው የምትይኝ? ሀብስት የት ናት? አይ አረ እቤት